የነጻነት ተምሳሌት ስትይ ነው እንግዲህ ስብዕናቸውን የገለጽሽው። ይሄ በጣም ደስ የሚል ነው። አንቺ ደግሞ ቤተሰቦችሽ ወደ ወሎ አካባቢ ናቸው። ይሄንን አያይዘሽ ሼክ ጦልሃ ጃዕፈር መጻፍሽ በጣም ደስ ብሎሻል፣ ወይም ደግሞ ጥሩ ነገር አግኝተሽበታል ማለት ነው። አዎ፣ ሼክ ጦልሃ ጃዕፈር ብዙ ጊዜ ሌሎቹን ስብዕናዎች በምንመለከትበት ጊዜ በደንብ የሚታወቁ ናቸው፣ ማለት ጎልቶ ይታዩ ናቸው። የሼክ ጦልሃ ጃዕፈር ግን ታሪኩን ያን ያህል ጎላ ብሎ አይገኝም። ቤተሰብ አግዞሻል፣ ሌሎች ላይ አግኝተሻል? ቤተሰቦች ስፔሻሊ ደግሞ አያቴን በምጠይቅበት ጊዜ በደንብ ዲቴይልድ የሆነ ኢንፎርሜሽን ነግሮኛል። ስለዚህ በጣም ደስ ይላል። እናመሰግናለን። እኔ የምለው ከሼህ ጦልሃ ጃዕፈር ይልቅ ሀሰኒን ጀሞ ምንም አይታወቅም። አይቻል እንጃ፣ አብዛኛው ሰው ራሱ አያውቀውም። ቤተሰቦች ኢቨን በደንብ አያውቁትም። ትንንሽ ታሪኮች ላይክ ከቀቢና ሀዲያ ምናምን የነበረበትን ትንሽ ታሪኮች እንጂ በደንብ ዲቴል ኢስላም እንዴት እንትን እንዳለ ምናምን በደንብ አይታወቅም። ተጋይም እንደነበር አያውቁም። በቃ ስለዚህ በጣም አዲስ ነው። አንቺ ደግሞ ቤተሰብሽን ምን ያስተዋወቅሽ ማለት ነው? ማህበረሰቡ እንዳስተዋወቅኩት ያለ ሀሰኒን ጀሞ ወደ ቀቢና አካባቢ ማለት ነው። ሀሰኒን ጀሞ እንደዛ ነው አይደል? ስለዚህ ከዛ አካባቢ መሆንሽ የጠቀመሽ ነገር አለ? እሳቸውን ለማዘጋጀት ወይም ሞቲቬት ያደረገሽ ያነሳሳሽ ነገር? መጀመሪያ ስትሰሚው ራሱ ፈተና አልሆነብሽም? አክቹዋሊ እኔ ከቀቢና አይደለሁም፣ ግን ታሪኩን እንትን ለመጻፍ ማለት ታሪኩን ሳይ ራሱ በጣም ደስ ብሎኛል። እሳቸውም ከዛ አካባቢ ናቸው አይደል? አዎ ናቸው። ቀቢና ቅርብ ነው እንጂ አይደለም። እና ታሪኩን በጣም ደስ ይላል። ማለት ለራሴም አውቄበታለሁ በደንብ። ማለት አላቃቸውም ነበር ማለት ይቻላል። ሳነብም ሰዎቹን ስጠይቅ ብዙ ነገር ትምህርት አግኝቼበታለሁ። ትምህርትም ይሆናቸዋል ብዬ አስባለሁ። ብስሚላ ኢማም አሕመድ ኢብን ኢብራሂም ገና ስናገር ለሰው አያውቋቸውም ማን ነው ለዛ ግራኝ ነበረ የሚሉኝ ማለት ነው። ብዙ ሰዎች ያጋጠመኝ ይሄ ነበረ። ከዛ አስፔክት ነበር ብዙ ሰው ሲረዳ የነበረው እና ያን አስተሳሰባቸውን የሆነ ማጥፋት ነገር ሌላ ሀሳባቸውን ማስቀየር ሌላ አንድ ስራ ነበረ። ቤተሰብ አካባቢ ራሱ ያው ሪሶርሶችን ጠይቅ ነበረ ይሄ መጽሐፍ ምናምን ነገር የግራኝ ስላቸው ነበረ እና ያ ግራኝ የሚለውን ኮንሰፕት ለማስረዳት ብዙ ነበር ያለፋኝ የነበረው። በጣም ይገርማል። የእሳቸውን ታሪክ ስናይ ብዙ ጊዜ ያው በተለይ በሌሎች በኩል ኢማም አብን አህመድን የሚያስቀምጧቸው አሁን ግራኝ የሚለው የተለያዩ ስያሜዎች የሚጥሉት ሰይፋቸውን ሲገልጹት የሚወረውሩትን ሲገልጹት በጣም አጋነው ነው የሚገልጹት። እና ይሄን ለህፃናት የማቅረብ ሂደቱ ላይ ትንሽ ፈተና አልሆነብሽም? ወደ ሪል ታሪክ ለማምጣት ማለት ነው፣ እውነት አድርገሽ ለመሳል የኢማም አህመድን ታሪክ ወደኋላ መለስ ብለሽ ስታነቢ ያገኘሽው የተለየ ነገር ከዛ ደግሞ የቀየርሽው ወይም ደግሞ ያስተካከልሽው ወደ ቦታው? የኢማም አህመድን መጽሐፍ ስንጽፍ ብዙ ማለት ሪሶርሶችን አንንቅም ነበረ። ያው በጣም እጥረት ስለነበረ ሚዛናዊ የሆኑ ሪሶርሶችን ለማግኘት ያገኘሁትን ሪሶርስ እንዳለ ተጠቀም ነበረ፣ ግን ከሚዛናዊ ካልኳቸው ነገሮች ጋር ለማስተያየት ሞክር ነበር። ኢቨን ግራኝ የሚለውን ኮንሰፕት ለማስረዳት ለልጆች እንዴት በግራ እጃቸው እየተጠቀሙ እንደነበረ እና እንዴት ስማቸው ከዛ እንደወጣላቸው ምናምን እንደዛ ነበር ስንገልጽ የነበረው ማለት ነው። እነዛ ደግሞ በጣም ኦቨር ኤግዛጀሬት የተደረጉ ታሪኮቻቸውን እነሳቸውን ከሰውነት ለማውጣት የተደረጉ ነገሮች መሆናቸውን እና እሳቸው የምር ሪል ሰው መሆናቸው እና ኢትዮጵያን ያው እንደ ቀደም እንደተነበቡ ለ18 ዓመት ኢትዮጵያን፣ ጅቡቲን፣ እነዚህን አምስት ሀገራቶች እንዴት እንደመሩ በደንብ ተገልጿል ብዬ አስባለሁ። ጥሩ እንግዲህ ያው ታሪክ የማስተካከል ሂደት ላይ ነው ያላችሁት። ትርክት የሚባል ነገር አለ። አንድ የመጣበትን መንገድ ሼፕ አድርጋችሁ ቦዩን አስተካክላችሁ በሚገባው መንገድ የማንጸባረቅ ወይም የማድረስ ኃላፊነት ነው። ይህ በጣም ትልቅ ኃላፊነት ነው፣ በጣም የሚያስደስትም ጭምር ነው። ኮንግራ ወይም እንኳን ደስ ያላችሁ ልላችሁ ወዳለሁኝ። እንዴት ነው ወደ ወላጆች ተመልካቾች አሉ፣ ልጆች አሉ ይህንን ሊያዩ ይችላሉ እና እንዴት ነው ልታደርሱ ያሰባችሁት? ኢንሻላህ ከዛ በፊት እንግዲህ ማለት ሜይንሊ አሁን እንትን ላይ ማድረግ የፈለግነው የኢማም አህመድን ነው። ማለት ሁሉም እንዳለ ሆኖ በጣም ሚስኮንሴፕትድ የተደረጉ ሰው ኢማም አህመድ ናቸው። ምናልባት ታች ግሬድ ላይ የምታስታውስ ከሆነ ክላስ ስንማር ስለ ኢማም አህመድ ሲያስተምሩን የሂስትሪ መምህራን በበቀል ስሜት፣ በጥላቻ ስሜት ብላክ አድርገው የሆነ ብላክሽ አድርገው ነው የሚያቀርቧቸው። እና ከዚህ በኋላ የምትመጣው የኔ ልጅ ሩፈይዳ ኦር ሀኒፋ ኖር እነሱም የወልዷቸው ኢንሻአላህ ወደፊቱ በቃ ኢማም አህመድን ሲስሉ ኢማም አህመድ
የኢትዮጵያ ኩራት የነበሩ ሰው አምስት ሀገራትን ሲያስተዳድሩ የነበሩ ፍትሃዊ ንጉስ ነው ፊታቸው ላይ ሊመጡባቸው የሚገባው የሚል እንትን አለ እና ለኢማም አህመድ የሳቸው ታሪክ ሲስተካከል ሌሎች ኢትዮጵያውያን ሙስሊሞች የእስላማዊ ታሪክ እዚህ ሀገር ውስጥ ቀጥ ብሎ ይቆማል። ይሄ አቢዩዝ መደረጉም ይቀራል ማለት ነውና ፎር ዳት ማተር ኢቭን አድሬሳችን እዚህ ጋር አድሬስ የተቀመጠው ሁበት ነው የሚለው ሁበት 1490@gmail.com ነው የሚለው። ሁበት የኢማም አህመድ የትውልድ ቦታ ነው። ከሐረር ከተማ 30 ኪሎ ሜትር 30 ኪሎ ሜትር ምትርቅ ቦታ ናት። ኢንሻአላህ ለማየት እንሞክራለን ሄደን ዘብ ኢዝኒላህ። ሌላው ይሄን ነገር ማለት ስፔሻሊ ተነቁላ በዛለሁኝ ክፍለ ሀገር ወጣ ማለት አበዛለሁኝና ጉራጌ ወልቂጤ ቢርኩበት ወልቂጤ አካባቢ ሙዚየም ውስጥ የሚሰሩ ወንድሞች ተባብረውኛል ብዙ ፎቶዎች ምናምን ለመስጠት። እዚ ውስጥ አንዳንድ ፎቶዎች አሉ በነገራችን ላይ። እዚ ውስጥ ጅማ ሙዚየም ውስጥ እንዲሁ ተባብረውኛል የተወሰኑ ፎቶዎችን። እህት ተስኒምም እንደዚሁ ያገኘቻቸውን ፎቶዎች በመልቀቅ ሁላቸውም ኦልሞስት ፎቶቸውን ለቃቅመዋል። እነሱን በጣም ልናመሰግን እንፈልጋለን። ኢንአዲሽን ደግሞ እዚ ውስጥ በእጅ የተሳሉ ፎቶዎች አሉ እንትኖች እንዳለ መጽሐፎች ውስጥ ማለት ነው። በእጅ የጻፉት ልጆች ከነዚህ ልጆች ጀርባ ያሉ ልጆች ናቸው ወይ ደግሞ አብረው የሚማሩ ልጆች ናቸው እዛው ክላስ ውስጥ የሚማሩ ልጆች ናቸውና ይሄ ፖቴንሻል አሎኬት እናደርግ ነበር። እነዚህ ከጻፉ ሌሎቹ ደግሞ ሳሊያን ደግሞ እንዲስሉ ውስጥ ማለት ነው ሐሳቡን ነግራቸዋለን ስለ ይመጣሉ ምናምን ነገር ያን ስካን አድርገን ነበር ስናስገባ የነበረው ያን ኢንሻአላህ። ኢማም አህመድ ላይ የሚነገሩ ታሪኮች ኡስታዝ ገዛሊ ቅርብ ጊዜ በመርኩዝ መድረካችን ሽልማት እየሰጠናቸው አባት የተናገሩት ንግግር ነበረ። የሚወረውሩት ነገር 40 ክንድ ይሄዳል እንደዚህ የሚያካብዱት ነገር አለ አይደለ? በርግጥም እውነት ነው ይላሉ። ምን እናውቃለን መላእክት ወርዶ አግዟቸው ሊሆን ይችላል አናውቅም ይላሉና አይሆንም አይባልም አንዳንድ ታሪክ ሆኖም ሊሆን ይችላል እነዚህ ሰዎች ይላሉና እንዴ ጀግኖቻችንን ከፍ የማድረግ ትርክቱን የመቀየር ስራ ነው ይሄ በጣም የሚያስደስት ስራ ነው። ለምን ይሄን መረጣችሁ ይሄ የሚባል ጥያቄ ቢነሳ ተረተሮቶች አሉ ጥሩ ገቢ የሚያስገኙ ወይም ለማቅረብ በጣም ቀላል ይሆኑ ለምን እነሱን አልመረጣችሁም? ለምን እንዲህ ታሪኮችን መረጣችሁ? ሊያውም የሙስሊም ስብዕናዎችን ለምን መረጣችሁ? ብዙ ጊዜ ህፃናት ማንበብ የሚጀምሩት ትምህርት ቤት ገብተው በቃ ማንበብ አሁን መቁጠር በጀመሩበት ጊዜ ነውና በዚህ ጊዜ ደግሞ በጣም እኛ ኦፈር የምናደርጋቸው መጽሐፎች ፌሪ ቴሎች አሊባባና 40ዎቹ ሌቦች ምናምን ብቻ እንደዚህ አይነት መጽሐፎች ነውና እንደዚህ አይነት መጽሐፎች ላይ ደግሞ ህፃናት ምንም አይነት ተምሳሌት የሚሆናቸው ወይ አርአያ የሚሆናቸው ነገር አያገኙ እና እኛ እነዚህን መጽሐፎች ስንጽፍ አንደኛ ነገር ታሪክን ማሳወቅ ነው ስፔሻሊ ደግሞ የተበረዘን ታሪክ ማለት ነው እና ከዛ በተጨማሪ ደግሞ ለሀገራቸው የሚሆን እስልምና በምን አይነት መልኩ ማገልገል እንዳለባቸው ምናምን ካሁኑ ወኔ እንዲኖራቸው ያደርጋል ታሪካቸውን እያወቁ በመጡበት ጊዜ ማለት ነው እና አንደኛ ይህንን መጽሐፍ በእነዚህ ሰዎች እንትን ለመጽሐፍ ያነሳሳን ነገር ምንድን ነው በቃ ተምሳሌት የሚሆናቸው የእውነት አርአያ ሊያደርጉት የሚችሉ ስብዕናዎችን ለማሳወቅ ነው። አሚራ ባለች ላይ በተጨማሪ ማለት ነው የህፃናት መጽሐፍ በጣም አለኛ ሀገር ኢስላሚክ ባይሆንም መጽሐፍቶች አሉ። ካየን የናጺዎቹ በጣም አለ አሁን የአጼ ዮሐንስ የቴድሮስ እያለ ለኪራኪውን ጠብቀው የሚመጡ ብዙ የአጼዎች መጽሐፍ አለና ህፃናትን አሁን ለምሳሌ ስለ ኢትዮጵያ ታሪክ ስንጠይቃቸው ቀድሞ የሚመጣላቸው የትኛው ነው? አጼዎቹ ናቸው። ቀድሞ የሚስሉት እንደ ጀግና አድርገው ሀገራቸውን ዩናይት ያደረጉ ለሀገራቸው ትልቅ ነገር ሰሩ ተብሎ ሲጠየቁ መጀመሪያ ጭንቅላታቸው ላይ የሚመጣው እና አጼዎቹ ናቸው። እነዚህ የምናውቃቸው አጼዎች ግን አሁን አሁን ለምሳሌ ስለ አህመድ ግራኝ እንደተባለው ስለ ኢማም አህመድ ሲጠየቁ ግን ኢማም አህመድን በኔጌቲቭ ወይ ነው የሚያዩት። ምክንያቱም እሱ ዩናይት እያደረገ የነበረውን አጼ ስለተዋጋ ማለት ነው። ስለዚህ እሱን ነገርም ሪሺፕ መደረግ አለበት ኡስታዝም ቅድም እንደተናገረው ማለት ነው። ስለዚህ እኛ አሁን ኢስላም ታናናሽ ወንድሞቻችንና ታናናሽ ሙስሊሞቻችን መጀመሪያ ስለ እስልምና ታሪክ ሲነሳ የነሱ አባቶቻቸው ሙስሊም የነበሩ ለዚች ሀገር ትልቅ ሚና ትልቅ ስራ የሰሩትን እነዚህ አሁን እኛ በስድስቱ ጀመርን እንጂ ኢትዮጵያ ውስጥ ከነዚህ ስድስቱ የሉ ማለት አይደለም። ስራችን በዛ ያቆመም ይቀጥላል ኢንሻአላህ። አሁን እነዚህ the first ስድስቶች ናቸው። ቀጣይ ደግሞ ለኢትዮጵያ ከነሱ በመቀጠል ሌላ ታሪክ የሰሩ ሌላ አራያ መሆን የሚችሉ ሌላ ሰዎችን እንቀጥላለን እና ሰው ህፃናት መጀመሪያ ጭንቅላታቸው ላይ መምጣት የሚገባው እነዚህ ሙስሊሞች ናቸው። በፖዚቲቭ ዊል ዌይ ነው መታሰብ ያለበት አይደለም ህፃናቱ እና በእኛ እድሜ ክልል ላይ ራሱ ያሉት ቲኔጀሮች
ፖዚቲቭ የሆነ አመለካከት የላቸውም ህፃናቱን እንተውና ማለት ነው። የሚሰሩት ፊልሞች የሚሰሩት ላይክ በቃ ለእስልምና አሁን ዓለም ላይ ኢትዮጵያ ላይ ብቻ ሳይሆን ዓለም ላይ መጥፎ ኢሜጅ እንዲሰጠው ከሀያኛው ክፍለ ዘመን ጀምሮ እስካሁን ያለው በቃ ስለ እስልምና መጥፎ አመለካከት እንዲኖረው ተደርጎ ነው እየተሳለ ያለው። ልጆችም ገና ማንበብ ማወቅ ሲጀምሩ የምንሰጣቸው ወይም እኛ አጠገብ ያሉ ቅርብ ያሉን መጽሐፎች ያንን ፕሮሞት የሚያደርጉ ናቸው። ስለ እስልምና ፖዚቲቭ ሌክ ሳይሆን ኔጌቲቭ እንዲያስቡ የሚያደርጉት ናቸው። እና እኛ ይህንን ፕሮጀክት በመጀመራችን ኢንሻላህ ከአላህ ጋር በመሆን ይህንን ነገር ለመቀየር ወይም እነሱ አርአያ ማን ነው ለኢትዮጵያ ምን ተሰርቷል ተብሎ ሲነሳ እነዚህ ሙስሊም የሆኑ ታሪክ የሰሩ አባቶቻችንን እንዲያነሱ ለማድረግ እና ሂስትሪን ለማሻሻል ሳይሆን ሙሉ ለሙሉ ለመቀየር ነው አላማችን ማለት ነው። በጣም ጥሩ። ይህንን መጽሐፍ ከጻፋችሁ በኋላ የሆኑ ህጻናት እንዲያነቡ አድርጋችኋል? ሞክራችሁታል? የወደዱት ነበሩ? ሀሳብ ወይም አስተያየት የሰጧችኋሉ? እሺ፣ ማለት ብዙዎቻችን ታናናሽ እህቶች አሉን፣ ታናናሽ ወንድሞች አሉና እኔ አሁን ታናሼ ከንሳ አለች ነው አሁን በእንደዚህ በጥበብ ስራ ላይ በለክ ይሄ በስነ ጽሁፍ የምንለው ዘርፍ ላይ እንደውም ከኔ የተሻለች ጎበዝ ናት እና እሷን አስቀምጬ ነበረ። ትንሽ ከጻፍኩ በኋላ ራሱ አስተያየት እየጠየኳት ምን ላሻሽል፣ አይ ይሄ ቃል ምንድን ነው ይከብደኛል፣ አሁን ለምሳሌ መገበር የሚባሉትን ነገሮችም ብዙ አታውቃቸውም እና እነዚህን ቃላት እንዳስተካክል ለክ የኔ በቃ መሞከሪያ የነበረች እሷ ናት። ሙሉ መጽሐፉን እያነበብኩላት አስተያየት እየጠየኳት የጻፍኩት በእሷ ነበር እና አግዛኛለች ሰው እኔ ሳሳየ የነበረው አነብላቸው ነበረ። በየሳምንቱ ቅዳሜ የፋሚሊ ሚቲንግ አለን እና ከጎቴ ልጆች ጋር ለልጆቹ አነብላቸው እና በቃ በጣም ስጥ ብሎ ነበር የሚሰሙት። ቤታቸው ያሉ መጽሐፎች ለእነሱ አይገባቸውም ነበረ ማንበብ እየፈለጉ እና ሳነብላቸው በጣም ተመስጠው ነበረ የሚያነቡት የነበረው። መጀመሪያ ድራፍቶችን ስንሰራ የማይገባቸው ቃላቶችን በጣም እያስተካክሉኝ ነበረ። ተለቅ ተለቅ ያሉት ምንድን ማለት ነው ምናምን ይሉኝ ነበረ እዛ ይሄን ሊያርም ይችላል። እነሱ ግን በጣም ደስ ብሏቸው ነበር ሰምኝ ነበር። እንግዲህ አሁን ይሄ መጽሐፍ ተዘጋጅቷል። መች ነው ወደ ማህበረሰብ የሚደርሰው? እንዴት ባለ አግባብ ነው ልታደርሱ ያሰባችሁት? ከዛስ ቀጣይ እቅዳችሁስ ምንድነው? ቢስሚላህ ከማህበረሰቡ ወላይ ከእንደ አዲስ ቢታደስ ነው በጣም ደስ ይለኛል። ለምን አሁን ካለንበት ዲፓርትመንትም ሳይኮሎጂ ነው፣ ግን አትሊስት ከዛ የተረዳሁት ነገር ቢኖር ኢስላም ሳይኮሎጂን ያስተምራል፣ ኢስላም ፖለቲካን ያስተምራል፣ ኢስላም ኢኮኖሚክስን ያስተምራል። ሁሉንም ያካተተ ነው። ኢስላም ሲቪክስን የያዘ ነው። እኛ ግን ይህንን ነገር ትተን ወደ አጼዎቹ፣ ወደ ሚኒሊክ፣ ወደ ምናምን እየሄድን ነው ያለ ነው። ኢቨን በታሪክ የተቀመጠ በስነ ስርዓት አንድ ታሪክ አታገኝም። ለምንድን ነው በስነ ስርዓት ስለ እነዚህ ሰዎች የተቀመጠ በስነ ስርዓት ማግኘት አንችልም? ስለሌላው እናገኛለን፣ ስለኛ ስብዕናዎች ግን አናገኝም። አዎ፣ ምክንያቱም ኢስላም ትልቅ ነው። እኛ ኢስላምን ማስተላለፍ መቻል አለብን እንጂ ኢስላምን ደብቆ መኖር የለብን። አሁን ኢቭን እኔ በጣም የሚገርመኝ ቤተሰብ ጋር ሂድ ማለት እኛ ቤተሰብ ላይሆን ይችላል፣ ሊሆንም ይችላል። አካባቢው ባለው ግን ምንድን ነው አይ ስታድግ ታውቀዋለች፣ በቃ ችግር የለውም፣ ፈታ ትበል ትደግ። ግን ፈታ ማለትና ማደግ ኢስላም ውስጥ ነው ያለው። ህፃን ልጅ ማለት ነው የሰጠኸውን ይቀበላል እንጂ በራሱ አምጥቶ የሆነ የተወሰነ ነገር ነው ጀነሬት የሚያደርገው። ጀነሬት የሚያደርገው ደግሞ ራሱን ማወቅ ሲጀምር ነው። ራሱን እንዲያውቅ የምታደርገው ደግሞ አንተ ራስህን። ስለዚህ አካባቢውን እንዳለ እንደ አዲስ ብናድሰው፣ አሁን አላህ ካለ ግራጁዌሽን ይኖረናል። በዛ ግራጁዌሽን ላይ የተወሰነ ነገር ብንናገር እና ኢስላም ምንድን ነው፣ እነዚህ ኢማሞች ምንድን ነው ያበረከቱት። አሁን በጣም የገረመኝ ወላ ሀረር ሲሄድ በጣም ነበር የገረመኝ የኢስላም ስልጣኔ ምን ያህል ከፍተኛ እንደነበረ። በ12ቶቹ ክፍለ ዘመን የሰላሀዲን አልአዩቢ ሳንቲም አለ፣ የአሚር አብዱላይ ሳንቲም በጣም ትንሽ ነው። እና በዛ ላይ ምን ያህል ጥበብ ተጠቅመው ነው አላህ የሚለውን ቃል ራሱ የጻፉት። እኛ ግን ይሄንን ትተን አይ በቃ ዌስተርኖች ለእኛ አሪፍ ሞዴል ናቸው፣ እኛ እነሱን እንከተላለን፣ በቃ ኢስላም ሲባል የሆነ ጨቋኝ ምናምን የሆነ ዱብዳ አድርገን ነው የምናስበው። ይህንን ማሰብ የለብንም። አካባቢያችን፣ ኡስታዞቻችን፣ ማህበረሰቡ፣ ጓደኞቻችን ኢስላም ሆነው ሲገኙ እኛ ሙስሊም መሆን እንችላለን። ስለዚህ በደንብ መድረሳዎችም ላይ የሚሰጡት ከጓደኛም ይሁን ከቤተሰብ የሚሰጡት ነገሮች በጣም መስተካከል አለባቸው እና ህጻናቶችን ደግሞ ከተቻለ የሆነ ማለት ተርቢያ የሚሰጥበት የሆነ ዴይኬር ነገር ቢዘጋጅላቸው ሞር አሪፍ። ቢስሚላህ ማህበረሰብ ከቤተሰብ ነው የሚጀምረው ይባላል እና አሁን በዋናነት መናገር የምፈልገው ለወላጆች ነው። ምክንያቱም አሁን እናት በተለይ ለልጆቿ ትምህርት ቤት ናት፣ የመጀመሪያው ትምህርት ቤት እናት ናች እና አሁን እሷ መርጣ ምትገዛላቸውን መጽሐፎች ሊለዩ ይገባል። እነሱ ስብዕናቸውን ማንነታቸውን የሚያሳድግላቸው የሚያዳብርላቸው መጽሐፍትን መምረጥ። አሁን ህጻናት በራሳቸው በዛ
በለጋ እድሜያቸው ላይክ እኛን እንቹዝ ልናደርግላቸው የምንችለው እኛ የእነሱ ጋርዲያን የሆንን ከላይ ያለነው ሰዎች ነን፣ እነሱን ጋይድ ማድረግ የምንችለው። ስለዚህ አሁን እኛ ጋይድ ሳናደርጋቸው ወደዚህም ወደዛም ብለው ካደጉ በኋላ ራሳቸውን ያጣሉ። አሁን በተለይ በእኛ እድሜ ላይ ያሉ ቲኔጀሮች ህፃንነታቸው ሳይስተካከል የቀሩ ናቸው። ወደ ላይ ሲወጡ ህይወታቸው እየተበላሸ የሚመጣው ማለት ነው። እና ቤተሰብ ልጁን በተርቢያ በተለይ እናት ያው ብዙውን ጊዜ የምታሳልፈው እናት ነሽ ከልጆቿ ጋር የምታሳልፈው እና እሱን ማስተካከል መቻል አለብን። አርአያዎቻችንን እኛን ልንወስንላቸው የሚገባ ማለት አሁን ብዙ ጊዜ ሮል ሞዴል ትምህርት ቤት ላይ አሁን ህጻናት ብዙ ጊዜ ሮል ሞዴልሽ ማን ነው ሲባሉ ይሆናላ ላይክ ዌስተርን ፓርቲ ላይ ያሉ ለነሱ ሞዴል መሆን የማይችሉ ሪል ላይፍ ላይ ልናገኛቸው ማንችለው አሁን ካርቶኖች የሆኑ ማይሆኑ ማን ነው ሪል ላይፍ ላይ የሌሉ እነሱ ነው አራያ አድርገው የሚወስዳቸው እና ይሄ ነገር መስተካከል መቻል አለበት። ሮል ሞዴሎቻቸው መሆን ያለባቸው ለነሱ መስዋዕት ከፍለው ይሄ እስልምና እንዲሆኑ ሳይበላሽ ላይክ እስልምና ምን መምሰል አለበት የሚለውን ነገር አውቀው ነው ማደግ መቻል አለባቸውና እነሱ እሱን ነገር ደግሞ ለማስተካከል እናቶች፣ ቤተሰብ፣ አስተማሪዎች፣ ሙረቢዎች ይሄንን ፓርት በጣም በሰፊው የሚወስዱት እነሱ ናቸው። አሁን ለምሳሌ ብዙ ጊዜ እንዲህ ደርስ ምናምን ያለው ለወጣቶች ነው፣ ህፃናት ላይ ግን ብዙም የለም። ይኸው ቁርአን ሂደው ይቀራሉ፣ ይመጣሉ፣ እዛው ብለው ተንጠርስተው ይመጣሉ። ነገር ግን ማንነታቸውን የሚገነባ የነገ ፊውቸራቸውን የሚስልላቸውን ነገር ግን የለም። በእኛ ሀገር ላይ ብዙም አልተለመደም። እና ይህንን ነገር ማስተካከል ከቻልን እሷ እንዳለችው ጀኔሬሽኑ ሙሉ ለሙሉ ካሪኩለሙን ሙሉ ለመቀየር መቻል ያለብን እና እሱን ለማስተካከል ከስር መሰረቱ ስለሆነ እነዚህን ልጆች የያዙት ሰዎች ወደ እስልምና ወደ ምኒ መጽሐፎችን ሲገዙ አሁን ምርጫ የተሻለ ምርጫ አመጣንላቸው ማለት ነው። ይህን አጼዎችን ገዝተው አሁን አጼዎቹ ላይ አሁን ኢማም አህመድ እንደዚህ ያደረገ ብለው ስለሱ መጥፎ ከሚያስቡ የእሱን ትክክለኛ ታሪክ የእስልምናን ትክክለኛ ታሪክ በመውሰድ የተሻለ ታሪክ በማወቅ የተሻለ ፊውቸርን እንዲገነቡ ማድረግ እንችላለን ማለት ነው። በጣም ጥሩ ሀሳብ ነው። ሀሳባችሁንም ስትገልጹ በጣም ደስ ይላል። መጽሐፋችሁንም እንደዚሁ በጣም ጥሩ የሆነ መጽሐፍ ነው ያዘጋጃችሁት። እንዲህ ያሉ ልጆች በየአካባቢው በጣም መመልከት አለብን በብዛት ብለን እናስባለን፣ እናምናለን። ይህ ደግሞ የወላጆች ኃላፊነት ነው። የምትመለከቷቸው መጽሐፎች በእነዚህ ወጣቶች ይበላል በእነዚህ ልጆቻችን የተዘጋጁ ናቸው። መጽሐፎቹ ቀደምት አባቶች ታጋይ የነበሩ ሙስሊሙ ማህበረሰብ ከፍ እንዲል የበለጠ ታሪክ እንዲኖረው ሲታገሉ የነበሩ ለመብት ለነጻነት ሲታገሉ የነበሩ አባቶቻችንን ታሪክ ነው ያስቀመጡት። ይሄ በጣም ትልቅና ሊደገፍ ይበል ሊባል የሚገባው ስራ ነው። ለህፃናት እንደሚታወቀው ብዙ ስራ የለም፣ ለትልልቆች እንኳን ያን ያህል በሌለበት ሁኔታ ይህንን ታሪካቸውን በዚያ ላይ ደግሞ አካባቢያቸው ድረስ ሄደው አዘጋጅተዋል። እንግዲህ እዚህ ውስጥ ማን ማን አለ ማለት ነው? ሀረር አለች አይደል? ጅማ አለች፣ ወደ መቀሌም አለ፣ ወሎ አለ። ሌላ ማን ቀረን? ወደ ጉራጌ አካባቢ አለን። ማን አለ? አስሐመት ነጃሺ ትግራይም አለን ማለት ነው። እዚህ በየአካባቢው ኢትዮጵያን ነው ቃኝተው ያዘጋጁት ይህን መጽሐፍ። ደስ የሚል ኢትዮጵያዊነት አለ፣ ደስ የሚል ታሪክ አለን። ይህን ታሪካችንን ለልጆቻችን እናስተላልፍ ብለው አዘጋጅተዋል። መወዳ መረጃና መዝናኛ ፕሮግራማችን ደግሞ እነዚህን ልጆቻችንን ጋብዘን ምንድን ያዘጋጁት ለእኛ ልጆች ያዘጋጁት ምንድን የሚለውን ወደ እናንተ ስናደርስ ቆይተናል። ክብራትና ክብራን ተመልካቾቻችን፣ ቀሪ የመወዳ መረጃና መዝናኛ ፕሮግራማችን ይቀጥላሉ። በቅርቡ እንግዲህ ምርቃቱን ሲያሳውቁ ደግሞ እኛ ወደ እናንተ የምናስተላልፍ ነው የሚሆነው። መጽሐፍቶቹን በነጃሺ እንደዚሁም በአተውባ ታገኟቸዋላችሁ። መጽሐፍት መሸጫ አካባቢዎች ታገኟቸዋላችሁ። ለልጆቻችሁ ከፍ ያሉ ሰብዕናዎችን እያስተማራችሁ እያነበባችሁ አሳድጓቸው የሚል መልእክት አላቸው። ስለመጣችሁ ጥሪያችን አክብራችሁ ይህንን መጽሐፍም ደግሞ ስላበረከታችሁ እጅግ አድርገን እናመሰግናለን። ቀሪ ጊዜያችሁ ስኬት የተሞላበት እንዲሆን እንመኛለን። ክብራትና ክብራን ተመልካቾቻችን፣ መወዳ መረጃና መዝናኛችን ይቀጥላል። እኛ እዚህ ላይ ጨርሰናል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።